Acho, e uma armadilha como se. Tomo o cachetachin, um dia tamo chatu. Luzaria, boa social media, zorzorzel, lo abeto kichona, lo dura de have told. Lo Facebook as tio Marco, unionen, yutababalu, bona garcita zatazu aicha, lo Facebook fotarina mosrat, Marco Zuckerberg, munilihon yalco sabku. Lo Facebook chuwe katana saikar buzu yemiasuku inagoroch binorum bo ashara yemifarmaw Mansur Jamal indiet social media gobtot famous endohone nu la amazing ne yalle zumu biya aidellem lezi alku and gize Mansur photo lettefo lahanti saw bicha like siadergullet losu min blo reply arege thanks all la amazing ne yalle lo chewtew ndalle hono ሌላ ሶሻል ሚዲያ ላይ ሲዘዋወር ያየሁት ነገር የፋኖ ግንባር በጎጃም ቃል አቀባይ የሆነ ግለሰብ ዳዊት ጽጌ ለሚባለው አርቲስት ለሀገሪቱ ያለችበት ሲቹዌሽን ድምጽ መሆነ ሲገባው ለዳንኪራ ኮንሰርቲ ማዘጋጀት ይሎበትም አድብ ለኮንሰርቲውም ሰርዘው ለሚል ለሚያስፈራራ ይዘት ላለው መልእክት አስተላልፋል ለኔ በዚህ ጉዳይ ሐሳቤ 50-50 ሆኖ ነው ያለ ያው ዳዊት ጽጌ ለቋሚ ስራው ዳንኪራ ስለሆነ ለሱ ካልሰራ ቡዴና ማን ይገብረዋል? At the same time ሀገሪቱና የህዝቡ ኑሮ ላይ ደሞ እየየም ሲደላ ነው ያስብላል። ለእኔ የምለው ግን ለመሆኒ በአንኝነት ስራቸው ሰላም ፍቅሪ መዋደድና መከባበር ማስተማር ለሆነት የሁሉም ሃይማኖት አባቶች የህዝቡን ሰቆቃ ያያዩ ዝም ማለታቸው ለምን ይሆን? ነው ለነሱም ኮንሰርት ሊያቀርቡ አስበዋል ለዛሬ ዲማንሻው የምንሰነባበተው ለባንዶችና ለጨቃኞች ለአመነበት እውነትና ለነጻነት ለህዝቢ ግፍና በደል እያየ ህሊናው እንብኝ ስላለው በድፍረትና በጀግንነት ራሱ መስዋዕት ባደረገው አቡነ ጴጥሮስ ሎሬት ጸጋይ ገሬ በጻፈው ግጥም ይሆናል ፒስ አውት ሰቆቃወ ጴጥሮስ አይ ምነው መብርሃን ኢትዮጵያን የጨከንሽባት ምነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተመሳ በስብሳ ድራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀናብላ ሁለት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕናት እና ፍርቼ እንዳልባክን ሲርቀኝ ያህልሽ ወጋጋኒ አንቺ ካጠገቤ አትራቂ በርታ በይኝም መብርሃኔ ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን አሁን ብቻዬን ነኝ ፈራው ሸሸግበት ጥግ አጣሁ መጽናበት ልብ አጣሁ ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ አዋጅ የምስራች ብዬ የትብት ምግቤን ገድፌ ከናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዛ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አቅናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከሽግራ ጥረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ
ከራዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጥለል ለዝናብ የገሳ ጥለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያችን ነው ኢትዮጵያ የመላት መብርሃን ረሳሻት ያችን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጻት ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርስቶሽሽን ትነክሽባት ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ መብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዐይኔን በጓጐጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ መብርሃን ይብቃሽ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን ኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ መጸናበት ልብ አጣሁ ሸሸግበት ጥግ አጣሁ ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባራዋ ላይ ሕይወት ስትነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺም አትራቂብኝ መብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን የእኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋውሬ እንዳልታወር ለየለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም ኩርትም ብዬ የችልበት ይሸሸግበት አይጠፋም የግማደ መስቀሌን ጉጥ እታገስበት አላጣም አለዚያም አብቻዬን ነኝ ኢትዮጵያም ያለ አንቺ የላት አንቺ አጽኚኝ እንድጸናላት አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ አዎን ብቻዬን ነኝ ፈራሁ
ششگبت تگاتاو مزنابت لباتاو